ሰላም ሰላም ውድ የቻናላችን ቤተሰቦች እንዴት ናችሁ? በዛሬው ቪዲዮ ጀነራል ሳይኮሎጂ ዩኒት 1 ፓርት 2 እናያለን። ፓርት 1 ላይ እንደነገርኳችሁ ይህንን ዩኒት በሶስት ፓርት ነው እንጨርሳለን። ካላያችሁ ፓርት 1ንም ማየት አትርሱ። ሌላው ደግሞ ትምህርታዊ መረጃ እንዲሁም መማሪያ ሞጁሎችን ፓወርፖይንቶችን የምንለቅበት የቴሌግራም ቻናል ከፍተናል። እዚህ ስክሪን ላይ በማሳያችሁ ሊንክ ጆይን ማድረግ ትችላላችሁ። ወይንም ሊንኩን ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። ጆይን ማድረግ አትርሱ። እንዲሁም ቻናላችንን ሰብስክራይብ፣ ላይክ፣ ሼር እያደረጋችሁ አብሮነታችሁን እንድታሳዩን በትህትና እጠይቃችኋለሁ። ቀጥታ ወደ ትምህርቱ እንግባ። ብራይት አካዳሚ ፓርት 1 ላይ ስለ ሳይኮሎጂ የተወሰነ ነገር አይተናል። ስለ ዴፊኒሽንስ ኦፍ ሳይኮሎጂ አይተናል። እንዲሁም ስለ ጎልስ ኦፍ ሳይኮሎጂ አይተናል። እንዲሁም ታሪካዊ አመጣጡን ሂስቶሪካል ባክግራውንድን አይተናል። በዛሬው ክፍል ደግሞ የምናየው በጣም አንድ ኮር በሆነ ጉዳይ ዙሪያ ነው የምንወያየው ማለት ነው። እሱም ስኩል ኦፍ ሳይኮሎጂ ይባላል። በመሰረቱ ሁለት ስኩል ኦፍ ሳይኮሎጂ አለ ሳይኮሎጂ ውስጥ። አንደኛው ኤርሊ ስኩል ኦፍ ሳይኮሎጂ ይባላል። ሁለተኛው ደግሞ ሞደርን ስኩል ኦፍ ሳይኮሎጂ ይባላል። ይሄ ኤርሊ ስኩል ኦፍ ሳይኮሎጂ የሚባለው አምስት ናቸው። ስትራክቸራሊዝም፣ ፋንክሽናሊዝም፣ ጌሽቶልት ሳይኮሎጂ፣ ቢሄቪየሪዝም ኤንድ ሳይኮ አናሊሲስ ናቸው። እንዲሁም ያኛው ሞደርን ስኩል ኦፍ ሳይኮሎጂ የሚባሉ ደግሞ 6 ናቸው በቁጥር። እያንዳንዳቸውን አንድ ባንድ እናያለን። እስከ መጨረሻ መከታተላችሁን አትርሱ። እሺ ኤርሊ ስኩል ኦፍ ሳይኮሎጂ ይላል። there are 5 early schools of psychology። 5 ኤርሊ ስኩል ኦፍ ሳይኮሎጂ አለው። እነኚህ በሶስት ነገር ነው የሚለያዩት። አንደኛ ኢን ዜር ኦብጀክት ኦፍ ስቴዲ በሚያጠኑበት ርዕሰ ጉዳይ ይለያያሉ። ዲፈር የሚሆኑት ዲስ ስኩልስ ዲፈር ኢን 3 ሲግኒፊካንት ዌይስ በሶስት ሲግኒፊካንት ዌይ ነው። አንደኛው ኢን ዜር ኦብጀክት ኦፍ ስቴዲ የሚያጠኑበትን በሚያጠኑበት ርዕሰ ጉዳይ ይለያያሉ። እንደዛ ማለት ምን ማለት ነው? አንዱ ኮንሺየስ ማይንድን ያጠናል፣ አንዱ አንኮንሺየስ ማይንድን ያጠናል፣ አንዱ ኦቨርት ቢሄቪየርን ያጠናል። እንደዛ በሚያጠኑበት ርዕሰ ጉዳይ ይለያያሉ። ሁለተኛ ደግሞ ኢን ዜር ጎል። አሁን ለምሳሌ ስትራክቸራሊዝም የሚባለው የአእምሮን ኮምፖኔንቶችን ኤሌመንቶችን ያጠናል። ጀስታልት ሳይኮሎጂ ከኤሌመንት ይልቅ ሆል ሙሉን አእምሮ ማጥናት ይመርጣል። እንደዛ የሚያጠኑበት እያንዳንዳቸው የሚያጠኑበት አላማ አላቸው ማለት ነው። በአላማቸው ይለያያሉ። ሶስተኛ ደግሞ ኢን ዜር ሜተድስ። አምስቱም ስኩል ኦፍ ታቶች የራሳቸው የሆኑ ሜተድ አላቸው። የሚያጠኑበት ሜተድ አላቸው ወይም ፕሮሲጀር አላቸው። ኦኬ አንደኛው ስትራክቸራሊዝም ነው። ስትራክቸራሊዝም ቪው ሳይኮሎጂ አስ ዘ ስቴዲ ኦፍ ስትራክቸር ኦፍ ማይንድ። ስትራክቸራሊዝም የሚያየው ሳይኮሎጂን እንደ የአእምሮን አወቃቀር የአእምሮን ስትራክቸር እንደሚያጠና ሳይንስ ነው ሳይኮሎጂን የሚያየው ማለት ነው። ኢት ኢዝ ዘ ኤክስፓንሽን ኦፍ ውንዲትስ አይዲያ ባይ ሂዝ ስቱደንትስ ኔምድ ኤድዋርድ ቲሽነር። ይሄ ውንዲት የሚባለውን ሰው ፓርት 1 ላይ አስተምሬያችሁ ነበር። በሱ ጊዜ ነበረ የራሱ የሆነ ላቦራቶሪ አቋቁሞ ሌፕሲንግ ጀርመን ላይ እዛ ነው ሳይኮሎጂ እንደ ሳይንስ የተጀመረው ብለን ተምረናል። ይሄ ስትራክቸራሊዝም የሚባለው የሱ አይዲያ ነው፣ የዊሊያም ውንዲት አይዲያ ነው። ግን ኤክስፓንድድ የሆነው የሱ አይዲያ ይሁን እንጂ ኤድዋርድ ቲሽነር የሚባለው የሱ ተማሪ ነው። ይሄንን ስትራክቸራሊዝም የሚባለውን ስኩል ኦፍ ሳይኮሎጂ ፋውንድ ያደርገው ማለት ነው። ሶ ቲሽነር ኢዝ the founder of structuralism። ኤድዋርድ ቲሽነር የዊሊያም ውንዲት ተማሪ ነው፣ ግን የስትራክቸራሊዝም ፋውንደር እሱ ነው። እዚህ ጋር ልብ አድርጉ። ኤክስፓንድድ የሆነው የውንዲት አይዲያ ቢሆንም ፋውንድ ያደረገው ይህንን ስትራክቸራሊዝም ኤድዋርድ ቲሽነር ነው። but in this case the founder of this functionalism is the ዊሊያም ጄምስ። ይህ ፋንክሽናሊዝምን ፋውንድ ያደረገው ሰውዬ ዊሊያም ጄምስ ይባላል። ይህ ዊሊያም ጄምስ የመጀመሪያ የአሜሪካን ሳይኮሎጂስት ሲሆን የመጀመሪያው የሳይኮሎጂ መጽሐፍ አውቶር ያደረገ የጻፈ ሰው ነው ማለት ነው። ጄምስ ፎከስድ ኦን ሃው the mind allows people to function in the real world። በገሃዱ ዓለም እንዴት
አእምሮ ሰዎች እንዴት ፋንክሽን እንደሚያደርጉ how the people function, how the people work, how people play, how people adapt to their surroundings የሚለውን የሚያጥ ፎከስ ያደረገ ይሄ ጄምስ ይባላል። ዊሊያም ጄምስ ወይንም የሳይንቲስቱ ስም ጄምስ ነው። ዊሊያም ደግሞ አባቱ ነው። ጄምስ ፎከስ ያደረገው ምን ላይ ነው? እንዴት አእምሮ ሰዎችን በሪል ዓለም ላይ በገሃዱ ዓለም ላይ እንዴት ፋንክሽን እንደሚያደርጉ፣ እንዴት ሰዎች እንደሚሰሩ፣ እንዴት እንደሚጫወቱ እንዲሁም ለሰራውንዲንጋቸውን እንዴት አዳፕት ማድረግ እንደሚችሉ ፎከስድ አድርጓል። ይሄ ቪው ፖይንት ፋንክሽናሊዝም ይባላል። it is the second early school of thought. Okay. As I told you before in the first slide, this school of thought differ in 3 different ways. The first one is based on their subject matter, object matter, the objects they study. The second one is based on their goal, and the third one is the method that used to study about psychology. In this case, in the case of functionalism, William James developed many research methods rather than introspection. Structuralism የሚጠቀሙት ሜተድ ኢንትሮስፔክሽን ነው። in the case of functionalism ግን ዊሊያም ጄምስ ብዙ ሪሰርች ሜተዶችን ዴቨሎፕ አድርጓል ከኢንትሮስፔክሽን በተጨማሪ ማለት ነው። እነኚህም ኮሽነሪስ መጠይቆችን፣ ሜንታል ቴስቶችን እንዲሁም ኦብጀክቲቭሊ እንዴት ቢሄቨራችንን ዲስክራይብ ማድረግ እንደምንችል ያንን ዴቨሎፕ አድርጓል ሪሰርች ሜተዶችን ማለት ነው። these are the research methods or the methods to study in the case of functionalism. በደንብ ቢያዙት ይህንን ነገር ማለት ነው። ምክንያቱም እዚህ ላይ ስኩል ኦፍ ታውት ላይ መያዝ ያለባችሁ 3 ወሳኝ ነገር አለ። አንደኛ ምንድን ነው የሚያጠናው? the object። ለምሳሌ ስትራክቸራሊዝም ምንድን ነው የሚያጠናው? the components or the elements of the mind ያጠናል። ሜተዱ ምንድን ነው? ኢንትሮስፔክሽን ነው። አላማ ምንድን ነው? ኢሜጂን ሴንሴሽኖችን እንዲሁም ፊሊንጎችን that means the components of mind ማጥናት ነው። in the case of functionalism ደግሞ functionalism object of study ምንድን ነው? at the function of the mind, psychology as the study of function of mind. ሜተድ ምንድን ነው የሚጠቀሙት? questionnaire, mental test, objective description of behavior in addition to that of introspection. እንደዛ እያደረጋችሁ ማዝ ትችላላችሁ። okay, let's come. Generally, according to functionalists, psychological processes are adaptive. in the functionalist ሰዎች ከሆነ psychological ስነ አእምሮአዊ የሆነ ሂደቶች አዳፕቲቭ ናቸው፣ የሚላመዱ ናቸው። እንዲሁም ሰዎች ሰራውንዲንጋቸውን ሰክሰስፉል በሆነ መንገድ እንዴት ሰርቫይቭ እንዴት አዳፕት ማድረግ እንደሚችሉ የሚያሳየው ነው ብለው ያምናሉ። okay, let's come to the third early school of thought, which is gestalt psychology. ሶስተኛው gestalt psychology ይባላል። gestalt psychology views psychology as a state of whole mind. ሳይኮሎጂን እንደ ሙሉ አእምሮን እንደሚያጠና ሳይንስ አድርጎ ነው የሚያቀርበው ገሽታልት ሳይኮሎጂ የሚባለው። ስትራክቸራሊዝም ኮምፖኔንቱን ብቻ ያጠናል። ፋንክሽናሊዝም የሚሰጠውን ጥቅም አእምሮ ሰው በሪል ዓለም ውስጥ እንዴት መኖር እንዳለበት የሚያሳየውን ፋንክሽኑን ብቻ ያጠናል። ይሄ ገሽታልት ደግሞ as the whole man ሙሉን ያጠናል። ይሄ ገሽታልት ሳይኮሎጂን ፋውንድ ያደረገ ሰው ማክስ ዌዝመር ይባላል። ዌዝመር እና የሱ ጓደኞቹ የነበሩት በጀርመን ውስጥ ነው ማለት ነው። ዌዝመር እና ጓደኞቹ ነው ይሄንን ፋውንድ ያደረጉት። ሜንሊ ግን ዌዝመር ነው። ገሽታልት ሳይኮሎጂ አርጊው የሚያደርገው የሚከራከረው ነገር አንድ ነጥብ አለ። ምንድነው ገሽታልት ሳይኮሎጂ አርጊው የሚያደርገው ተብላችሁ ስትጠየቁ ምንድነው? the mind is not made up of combination of elements. አእምሮ የተሰራው የሆኑ ትናንሽ ኮምፖኔንቶችን በመገጣጠም አይደለም ብሎ ነው የሚከራከሩት። the argument of gestalt psychology is the mind is not made up of combination of elements. This gestalt is the German word which refers to the form, whole, configuration of pattern የሚለውን ይገልጻል። የጀርመን ቃል ነው ገሽታልት ማለት። አእምሮን
ሳይኮሎጂ አስ ስቴት ኦፍ ሆል ማይንድ ሳይኮሎጂ ስነ አእምሮን ሙሉን አእምሮን እንደሚያጠና ሳይንስ አድርጎ ነው የሚያቀርበው ማለት ነው። እዚህ አልተጻፈም ግን እዚህ ነግራቸዋለሁ ያዙ። የሚጠቀሙት ሜተድ አለ። አንደኛው ዲሞንስትሬሽን ነው። ሁለተኛው ደግሞ ኤክስፔሪመንት ፎከስድ ኦን ፐርሰፕሽን ኤክስፐሪመንት በምን ላይ በእይታ ላይ የተመሰረተ ፕሮብሌም ሶልቪንግ ኤንድ ለርኒንግ ዲስ አር the methodologies that used by the Gestalt psychologists. According to them, in the Gestalt psychologists, mind should be thought of as a result of whole pattern of sensory activities and the relationships and the organizations within their pattern. ሆል ፓተርን አለ አይደል? የሆነ ስቲሙል አለ። ለምሳሌ የሆነ ከለር አየን፣ በአይናችን አየን፣ ሴንሰር ኢንፎርሜሽን ወደ አእምሮ እንልካለን፣ አእምሮ ይመልሳል። የሚጎዳን ነገር ከሆነ ማሲሎቻችንን ግላንዶቻችንን ስቲሙሌት ያደርጋል። ያ ስቲሙለስ የሚሄድበት ሆነ ፓተርን አለ፣ ሴንሰሪ አክቲቪቲ የሚካሄድበት ኢት ኢዝ ስቴዲ ሆል ፓተርን ነው። ያኛውን ሆል ፓተርን ሙሉን ነው የሚያጠናው ብሎ ነው የሚያስበው። እንዲሁ ሪሌሽንሺፖችን እንዴት ኦርጋናይዝድ ሆኖ እንደሚሰራ ሴንሰሪ አክቲቪቲስ ከአእምሮ ጋር ይሄን ሁሉ አንድ ላይ ነው የሚያጠናው ጌስታልት ሳይኮሎጂ የሚባለው ማለት ነው። ኢን ብሪፍ ጌስታልት ሳይኮሎጂስትስ አክኖሎጂ የሚያደርገው ኮንሽስነስ ነው። So they held that whole is greater than the sum of its parts. እነሱ የሚያስቡት ምንድን ነው? ሙሉ ከሳም ኦፍ its part ይበልጣል ብሎ ነው የሚያስቡት። ሚንስ ማይንድ ኢዝ ግሬተር ዛን ኢትስ ፓርት አእምሮ ከፓርቶቹ ግሬተር ነው፣ በጣም የሚልቅ ነገር ነው፣ የሚበልጥ ነገር ስለሆነ ሙሉን ነው የሚያጠና። ማጥናት ያለበት እንዲህ ሳይኮሎጂ ይሄ ስትራክቸሩን ለብቻ ፋንክሽኑን ለብቻ ምናምን የሚባለውን ነገር አይቀበልም ማለት ነው። ጌስታልት ሳይኮሎጂ ማይንድ ኢዝ ግሬተር ዛን ኢትስ ፓርትስ ኢሜጅስ sensations and feelings. Okay, let's come to the first early school of psychology, which is the behaviorism. አራተኛው early school of psychology behaviorism ነው። behaviorism view psychology as a study of observable and measurable behaviors. ይሄ behaviorism የሚባለው ደግሞ ሳይኮሎጂን እንዴት ነው የሚያየው? ኦብዘርቭ ማድረግ የምንችለውና ሜዥር መለካት የምንችለውን የሰውን ባህሪ እንደሚያጠና ሳይንስ አድርጎ ነው ሳይኮሎጂን የሚያቀርብ። ቪው ሳይኮሎጂ as a study of observable and measurable behaviors, not the whole mind, not the functions of mind, no is not the structures of the mind, but as a study of observable and measurable behavior, የሚታይ እና የሚለካ behavior እንደሚያጠና ሳይንስ አድርጎ ነው ሳይኮሎጂን የሚያቀርበው። ይህን ቢሄቪየሪዝም ፋውንድ ያደረገው ሰው ዋትሰን ነው። ጆን ቢ ዋትሰን is a founder of behaviorism and ሌሎች ሀሳብ የጨመሩለት ሰዎችም አሉ። ቶርኒዳይክ አለ፣ ስኪነር አለ፣ ሀሳብ የጨመሩለት ሰዎች ናቸው። for Watson psychology was the study of observable and measurable behavior and nothing more about the hidden mental processes. ለዋትሰን ወይም ለቢሄቪየሪስቶች ሳይኮሎጂ እንዴት ነው ኦብዘርቭ እና ሜዥር ማድረግ የምንችለውን የሰውን ባህሪ እንደሚያጠና ነው ሳይኮሎጂን። ሌላ የተደበቀ ሜንታል ፕሮሰስ የአእምሮ ሂደቶችን አያጠናም ብሎ ነው የሚያስቡት። According to Watson, we cannot define consciousness any more than we can define soul. We can't locate it or measure it. Therefore, it's not the object of scientific study. እንዴት ነው ያሰቡት? ይሄ እነኚህ ቢሄቪየሪስቶች አንድ ነገር ሳይንቲፊክ ነው ለማለት ሳይንሳዊ ነው ለማለት ኦብዘርቬብል መሆን አለበት። as you know from your lower grade experience, scientific study starts from observation. የሆነ ነገር ከማየት ነው ሳይንቲፊክ ስተዲ የሚጀምረው ማለት ነው።
እና ሜዠርመንት ሚል ይደረጋል። ስለዚህ አንድ ነገር ሳይንሳዊ ነው ለማለት ኦብዘርቫብል እና ሜዠራብል መሆን አለበት። ስለዚህ ከውስጣችን ያለውን ሜንታል ፕሮሰስን የአእምሮን ሂደት ኦብዘርቭ እና ሜዠር ማድረግ ስለማንችል it is not be the subject matter of psychology የሳይኮሎጂ ሰብጀክት ማተር የሚያጠናበት ርዕሰ ጉዳይ ሊሆን አይገባም። ማጥናት ያለበት ሳይኮሎጂ የሚታየውና መለካት የሚቻለውን የሰውን ባህሪ ነው ብሎ ያስባል። As to Watson, in addition to its focus on behaviorism had three other important characteristics. ለዋትሰን ሳይኮሎጂ ቢሄቪየር ላይ ፎከስ ከማድረጉ በተጨማሪ ቢሄቪየሪዝም 3 ኢምፖርታንት ካራክተሪስቲክሶች አሉት። አንደኛው ኮንዲሽንድ ሪስፖንስ ነው። as the elements or building blocks of behavior የሰውን ቢሄቪየር ባህሪ ከመገንባት አንፃር ኮንዲሽንድ ሪስፖንስ ብዙ ፋይዳ እንዳለው ነው። conditioned response, what is the conditioned response? A conditioned response is a response to a previously neutral stimulus that has been paired with an unconditioned stimulus. ለምሳሌ የኢቫን ፓቭሎቭን ኮንዲሽንድ ለርኒንግ መውሰድ እንችላለን። ኦፍ ኮርስ እሱን ዩኒቨርሲቲ ላይ በደንብ እናያለን። ግን የሆነ ነገር ስቲሙለስ ፕሪቪየስሊ ኒውትራል የሆነ ስቲሙለስ ምንም እንትን ማያነቃቀን ማለት ነው። ከሆነ ነገር ጋር ከመጣው ለምሳሌ ውሻ ከነፃ ደወል ሲጮይ ሳሊቬት የማያደርግ ከሆነ ግን ከስጋው ጋር እያመጣ ኢቫን ፓቭሎቭ ደወሉን እንትን ስል ሳሊቬት ማድረግ ጀምሯል። ስለዚህ እንዲህ አይነት ኮንዲሽን የሆኑ ሪስፖንሶች የሰውን ባህሪ ከመወሰን አንፃር ፋይዳ እንዳላቸው እንዲሁም ቢሄቪየር ሌርኒድ ነው፣ በመማር ነው የሚመጣው rather than unlearned behavior በመማር እንደሚመጣ ቢሄቪየር እንዲሁም አኒማል ቢሄቪየር ላይ ፎከስ ያደርጋል። ይሄ ቢሄቪየሪዝም he believed that all behaviors are learned but not inherited። ምንድነው የሚያስበው ዋትሰን? ሁሉም ቢሄቪየሮች በመማር ነው የሚመጡት፣ በውርስ አይመጡም፣ በፍጹም በውርስ አይመጡም። እና ሌርነሮቹ ሰዎቹ ፓሲቭ ናቸው። ፓሲቭ ኤንድ ሪአክቲቭ that means ራሳቸውን ለማማር ያንን ቢሄቪየር ለመማር ኢኒሺየት አያደርጉም፣ ግን ለኢንቫይሮንመንቱ ሪስፖንስ እያደረጉ ሪአክት እያደረጉ የሆነ ስቲሙለስ በሆነ ስቲሙሌት ሲያደርጋቸው ኢንቫይሮንመንት ለዛ ኢንቫይሮንመንት ሪአክት እያደረጉ ነው እንጂ ፓሲቭ ናቸው ብሎ ያምናሉ። አምስተኛው እና የመጨረሻው ኤርሊ ስኩል ኦፍ ሳይኮሎጂ ሳይኮ አናሊሲስ ነው። ይህ ሳይኮ አናሊሲስ ኮምፖነንት ኦፍ አንኮንሺየስ ፓርት ኦፍ ማይንድን ያጠናል። ገሽታልት ሳይኮሎጂ ኮንሺየስነስን ያጠናል ብለናል። ቢሄቪየሪዝም እንዲሁም ኦብዘርቫብል ኤንድ ሜዠራብል የሆኑ የሰውን ቢሄቪየርን ያጠናል ብለናል። ይህ ሳይኮ አናሊሲስ ደግሞ ፋውንድ የተደረገው በሲግመንድ ፍሩድ ነው። ይህ ሲግመንድ ፍሩድ በጣም አወዛጋቢና በጣም ፌመስ ሆኖ ሐኪም ነው። እሱ በታካሚዎቹ ላይ ባየው ዲፕሬሽን፣ ነርቨስነስ እና ኦብሰሲቭ ሃቢቶች እና በእነሱ ላይ ምን እንዳላቸው ነው የሆነ የፓቶፊዚዮሎጂ ማለት በሰውነታቸው ላይ የሆነ በሽታ ኖሮ ሳይሆን ሜንታል የሆነ ሲምፕቶም እንደሆነ ሜንታል የሆነ ሲምፕተም እንጂ ቦድሊ ኬዝስ በሽታ ኖሯቸው ሳይሆን ሜንታል የሆነ ሲምፕተም እንዳላቸው ነው እሱ እንትን ያደረገው። ፋይናሊ ኮንክሉድ ያደረገው በልጅነታቸው በጣም ስለተጨቆኑ በጣም ስለተጎዱ ያ ኮንፍሊክት እና ኢሞሽናል ትራውማ ለዛሬው ዲስትሬስ፣ ለዛሬው ስትሬስ፣ ለዛሬው ጭንቀትና እንደዚህ ስለ ነርቨስነስ ስለ ኦብሰሲቭ ሀብት አጋልጧቸዋል ብሎ ያምናል።
Freud argued that conscious awareness is the tip of a mental iceberg. Beneath the visible tips lies the unconscious part of the mind. እንዴት ነው የሚያስበው? አይስበርግ አለ። አይስበርግ ላይ የውጭው ፓርት ኮንሽስ ቲፒን ኮንሽስ አዌርነስ በንቃተ ህሊናችን የምናውቀው እንዲሁም ከውስጥ ያለው just as we enter from the outer part of iceberg into the inner part, outer part ቲፕ ላይ ያለው ጫፍ ላይ ያለው ኮንሽስ አዌርነስ ነው። ኢነሩ ግን አንኮንሽስ ፓርት ነው ብሎ ይከራከራል። አንኮንሽስ ምንላቸው አሉ ሃይደን ዊሾች፣ የተደበቁ ፍላጎቶች፣ ጥልቅ ፍላጎቶች እንዲሁም መንገር ማንፈልገው እንዲሁም በግዴታችንና በፍላጎታችን መካከል ያሉ በውስጣችን ያሉ ግጭቶች እነኚህ ሃይደን ዊሽ ፓሽንስ ጊልቲ ሰክሬትስ unspeakable yearnings and conflict between desire and duty unconscious part which is the subject matter of psychoanalysis ናቸው። አዌር አልነውንም ስለ ህልም አለ፣ ስሊፕ ኦፍ ታንግ ልሳን አለ፣ አፓረንት አክሲደንትስ ኤቨን ጆክ በእነዚህ ነገር ነው አንኮንሺየስ እርጃችንን የምናወጣው ማለት ነው። በህልም ይሆናል፣ በሊሳን ይሆናል፣ በሆነ አደጋ እንደውም በቀልድ ነው የምናወጣ እንጂ ኮንሺየስሊ እያወቅን አናወጣም። ያ የምንደብቀውን ነገር ለዛሬ ሲምፕተሞች ስለ ነርቨስነስ ሊሆን ይችላል፣ ስትሬስ ሊሆን ይችላል፣ ጭንቀት ሊሆን ይችላል፣ ለእንደዚህ አይነት ነገር ያጋልጣል ብሎ ያስባል። ይሄ የሚጠቀሙት ሜተድ ክሊኒካል ኬዝ ስቴዲ ይባላል። ሃይፕኖሲስ ኦር ድሪም አናሊሲስ እንደ ሜተድ የሚጠቀሙት ይሄንን ሳይኮ አናሊስቶች ወይንም ሲግመንድ ፍሩድ ማለት ነው። Okay, let us come to the second study of our today's video which is the modern school of psychology. ሁለተኛ የምናየው ሞደርን ስኩል ኦፍ ሳይኮሎጂ ነው። ሞደርን ሳይኮሎጂስቶች ኤግዛማይን የሚያደርጉት የሰውን ባህሪ በተለያየ ፐርስፔክቲቭ በተለያየ several view ነው የሚያጠኑት። በዚህ ዛሬ አሁን ባለንበት ሞደርን ስኩል ኦፍ ሳይኮሎጂ ተብሎ የሚታሰቡት ሳይኮ ዳይናሚክ ፐርስፔክቲቭ አለ፣ ቢሄቪራል ፐርስፔክቲቭ አለ፣ ሁማኒስቲክ ፐርስፔክቲቭ አለ፣ ኮግኒቲቭ ፐርስፔክቲቭ፣ ባዮሎጂካል ፐርስፔክቲቭ ኤንድ ሶሺዮ ካልቸራል ፐርስፔክቲቭስ ተብሎ ይታወቃል። እነኚህ ፐርስፔክቲቮች ወይም ቪዎች ሪፍሌክት ያደርጋሉ የተለያዩ ጥያቄዎችን ስለ ሰው ባህሪ እንዲሁም አሳምፕሽኖችን ያስቀምጣሉ። የተለያየ ኤክስፕሌኔሽን ሰዎች እንዴት እንደሚሰሩና ለምን እንደሚሰሩ ይሰጣሉ። እነኚህ ፐርስፔክቲቮች አንደኛው ሞደርን ስኩል ኦፍ ሳይኮሎጂ ሳይኮ ዳይናሚክ ፐርስፔክቲቭ ነው። ይሄ ሳይኮ ዳይናሚክ ፐርስፔክቲቭ መነሻውን ያገኘው ከፍሮይድስ ቲዮሪ ኦፍ ሳይኮ አናሊሲስ ነው። As I told you before in the early school of psychology, ሲግመንድ ፍሩድ የሳይኮ አናሊሲስ ፋውንደር ነው። ከዛ ነው የመጣው የሳይኮ ዳይናሚክ ፐርስፔክቲቭ አይዲያው። ግን ሌሎች ሳይኮ ዳይናሚክ ፐርስፔክቲቮች ወይም ቲዮሪዎች ኤግዚስት አድርገዋል። ኦፍ ኮርስ ይሄ ኤምፋሳይዝ የሚያደርገው አንኮንሺየስ ዳይናሚክስ within the individual such as በግለሰብ ውስጥ ያለ አንኮንሺየስ የሆነ ዳይናሚክስ that means የውስጥ ኃይል፣ የውስጥ ግጭት እንዲሁም የውስጥ የተፈጥሮ ኃይል እነኚህ ላይ ነው ኤምፋሲስ የሚሰጠው ይሄ ሳይኮ ዳይናሚክ ፐርስፔክቲቭ። these are unconscious dynamics which are inner forces, inner conflicts and inner instinctual energy። በዚህ ላይ ነው ኤምፋሳይዝ የሚያደርገው ሳይኮ ዳይናሚክ ፐርስፔክቲቭ። The psychodynamic approach emphasizes psychodynamic approach when perspective emphasize the influence of unconscious mental behavior on everyday behavior። እኛ የማናስበው ግን እያደረግን ያለነው ሜንታል ቢሄቪየር አለ። አንኮንሺየስሊ ሳናስበው የምናደርገው ነገር
እንዴት ኤቭሪዴ አክቲቪቲዎቻችንን እንዴት ኤቭሪዴ የእያንዳንዱን ቀን ባህሪያችንን እንዴት እየለወጠ እንደሆነ እንዴት ኢንፍሉዌንስ እንደሚያደርግ ነው። ሁለተኛው ደግሞ the role of child personality in determining adult personality የአሁኑን የአዋቂነትን ወይም የጎልማሳነትን ፐርሰናሊቲ ማንነትን ከመወሰን አንጻር የቻይልድ ፐርሰናሊቲ በህፃንነታችን ጊዜ ያሳለፍነው ህይወት ያሳለፍነው ማንነት አለ አይደል? እሱ እንዴት አፌክት እንደሚያደርግ የአሁኑን ህይወታችንን እነኚህን ነገር ያጠናል። ሶስተኛው ደግሞ the role of interpersonal conflict in determining human behavior የአንድን የሰውን ቢሄቨር ከመወሰን አንጻር በውስጡ ያለው ኮንፍሊክት ኢንተርፐርሰናል በውስጡ ያለው ኮንፍሊክት ያለው ሚና የአንድን ሰው ቢሄቨር ከመወሰን so psychodynamic perspective tries to dig below the surface of a person's behavior to get into unconscious motives. As I told you, unconscious dynamics ናቸው more emphasis የሚሰጠው psychodynamic እነኚህ unconscious dynamics የሚባሉ inner conflict አለ inner force and inner instinctual energy አለ። እነኚህን ዲግ አውት ለማድረግ የሰውን ቢሄቨር ይቆፍራል ዲግ አውት ያደርጋል። እነኚህን ለማግኘት አንኮንሺየስ ሞቲቮችን ለማግኘት ሳይኮዳይናሚክስቶች ዲግ አውት ያደርጋሉ። የሰውን ቢሄቨር ላይ ነው በቃ ፎከስ አድርጎ የሚያጠኑት። እነሱን ሳይኮዳይናሚስቶች ራሳቸውን እንዴት ነው የሚያስቡት? እንደ አርኪኦሎጂስት ኦፍ ዘ ማይንድ ነው ራሳቸውን የሚቆጥሩት። ሁለተኛ ፐርስፔክቲቭ ደግሞ ቢሄቨራል ፐርስፔክቲቭ ነው። ይሄ ኤምፋሲስ የሚያደርገው they emphasize the important role that previous learning experience play in shaping the behavior of an organism ከዚህ በፊት previously የተማርናቸው ልምዳችን እንዴት የዛሬን ቢሄቨር ሼፕ እንደሚያደርግ እንዴት ኢንቫይሮንመንት የሰውን ተግባር አፌክት እንደሚያደርግ ፎክስ የሚያደርገው ኢንቫይሮንመንታል ኮንዲሽን ላይ ለምሳሌ ሪዋርድ ኤንድ ፓኒሽመንት የሚል አለ አይደል? እዚህ ሪዋርድስ ኤንድ ፓኒሽመንትስ that maintain or discourage specific behaviors አሁን ለምሳሌ አንድ ልጅ ትምህርት ቤት አልሄድም ብሎ የሚያስቸግር ከሆነ አባቱ ይቀጣዋል። ለምንድን ነው ፓኒሽ የሚያደርገው? to discourage the specific behavior የሆነ ትምህርት ቤት እንዳይሄድ ያደረገውን ቢሄቨሩን ዲስካሬጅ ለማድረግ ለማጥፋት ነው። እንዲሁም አንድ ተማሪ በጣም እያጠና ወደ ትምህርት ቤትም እየሄደ ጎበዝ መሆን ከሆነ አባቱ ይሸልመዋል። he gives a reward that means ኢንቫይሮንመንቱ በዚህ ጊዜ ለልጁ አባቱ ነው እና ለምንድን ነው ሪዋርድ የሚያደርገው? to maintain ለማስቀጠል ነው። የሆነ ስፔሲፊክ ቢሄቨር ሜንቴን ለማድረግ ወይም ለማስቀጠል ሽልማት ይሰጠዋል። እነኚህ ነገር እንዴት እንደሚሰራ በሰው ባህሪ ላይ እንዴት አፕላይ ማድረግ እንዳለብን የሚያጠናው ሞደርን ስኩል ኦፍ ሳይኮሎጂ አንዱ ስኩል ኦፍ ታውት ቢሄቪራል ፐርስፔክቲቭስ ይባላል። ቢሄቪራል ፐርስፔክቲቭ sometimes called black box psychology ተብሎ ይጠራል። አንዳንዴ እንደዛ ማለት ምንድን ነው? ቢሄቪሪስቶች ኢንተረስትድ የሆኑት ነገር አለ the effect of environment input and on behavior or output። አሁን ለምሳሌ አባቱ ቀጣው ኢንቫይሮንመንቱ ነው። ቅጣቱ ኢንፑት ነው። የልጁን ቢሄቨር ይለውጠዋል አይደል? ከቀጣው ወደ ዲስካሬጅ ወደ ጥሩ ባህሪ ይመጣል። ያ ጥሩ ባህሪ አውትፑት ነው እንጂ በአእምሮ ውስጥ የሚደረገው ነው the process inside the box በአእምሮ ውስጥ የሚደረገውን አይደለም፣ ግን የሚገባውና የሚወጣውን ነገር the input and the output the environment the effect of the environment that have on the individuals and the output or the individual's behavior is studied under behavioral perspective of modern school of psychology። ሶስተኛው ስኩል ኦፍ ታውት ሁማኒስቲክ ቢሄቪየር ይባላል። ይህ ሁማኒስቲክ ቢሄቪየር እንዴት ነው የሚያስበው? የሰው ባህሪ ሁማን ቢሄቪየር is not completely determined by either unconscious dynamics and the environment የሰው ባህሪ በአንኮንሺየስ ዳይናሚክስ ወይም በሳይኮዳይናሚክስ ፐርስፔክቲቭ እና በቢሄቪየራል ፐርስፔክቲቭ ብቻ አይደለም ኮምፕሊትሊ ዲተርማይንድ ማድረግ የሚቻለው። it emphasizes humanistic perspective emphasize የሚያደርገው the uniqueness of human being
የሰው ልጅ ልዩነቱ ላይ ሁማን ቫሉ የሰው እሴት ላይ ፎከስ ያደርጋል። ሳብጀክቲቭ ኤክስፒሪየንስስ የግል ስሜት ልምድ ላይ ነው ፎከስ የሚያደርገው። ሁማን ቫሊዩ ላይ ነው ፎከስ የሚያደርገው እንጂ በአንኮንሽስ ዳይናሚክስ በኢንተርናል ፎርስ ምናምን እና ኢንቫይሮንመንቱ የሰዎችን ባህሪ ከመወሰን አንጻር ያለውን ሚና በዛ ብቻ አይደለም የሰው ቢሄቨር ዲተርማይንድ ማድረግ የሚቻለው through the uniqueness of human beings ብሎ ያስባል። ይህ ፐርስፔክቲቭ ግሬተር ኢምፖርታንስ ያለው ሁማኒስቲክ ፐርስፔክቲቭ በኢንዲቪዥዋልስ ፍሪ ዊል ላይ በግለሰብ በጎ ፍቃድ ላይ ነው። ጎል አለው የሁማኒስቲክ ሳይኮሎጂ ጎል አለው helping people to express themselves creatively ሰዎች ራሳቸውን ክሪኤቲቭ በሆነ መልኩ ኤክስፒሪየንስ ማድረግ እንዲችሉ ራሳቸውን መግለጽ እንዲችሉ እንዲሁም ፉል ፖቴንሻላቸውን የራሳቸውን ፉል ፖቴንሻል ሰልፍ አክቹዋላይዝድ ማድረግ እንዲችሉ የራሳቸው እስከ ጥግ ማሳደግ እንዲችሉ የሚረዳ ፐርስፔክቲቭ ነው፣ እይታ ነው። ምክንያቱም ለሰው ቫሊዩ ላይ ዩኒክነስ ኦፍ ሁማን ቢንግ ላይ ፎከስ ስለሚያደርግ ማለት ነው። አራተኛው ኮግኒቲቭ ፐርስፔክቲቭ ይባላል። ኤምፋሳይዝ የሚያደርገው በሰዎች አእምሮ ውስጥ ምንድነው እየተካሄደ ያለው፣ እንዴት ነው ሰዎች ሪዝን የሚያደርጉት፣ እንዴት ነው ምክንያት የሚሰጡት፣ እንዴት ነው የሚያስቡት፣ እንዴት ነው የሚረዱት፣ ቋንቋን እንዴት ነው የሚረዱት፣ እንዴት ነው ፕሮብሌሞችን ሶልቭ የሚያደርጉት፣ እንዴት ነው የራሳቸውን ብሊፍ የውስጥ እምነታቸውን ልምዳቸውን እንዴት ነው ኤክስፕሌን የሚያደርጉት የሚለውን የሚያጠናው ኮግኒቲቭ ፐርስፔክቲቭ ይባላል። ይሄ ኮግኒቲቭ ፐርስፔክቲቭ ኮንሰርን የሚያደርገው ሜንታል ፕሮሰስ ላይ ነው። ልብ በሉ ከሳይኮ ዳይናሚክስ እስከ ሁማኒስቲክ ሳይኮሎጂ ሁማኒስቲክ ፐርስፔክቲቭ ያየናቸው የሰውን ቢሄቨር ከመወሰን አንጻር ነው። ግን ይሄ ሜንታል ፕሮሰስ ላይ የአእምሮ ሂደት ላይ ነው ፎከስ የሚያደርገው ኮንሰርን የሚያደርገው ማለት ነው። ኮግኒቲቭ ፕሮሰስ the most important contribution of this perspective has been to show how people's thoughts and explanation affect their actions, feelings and choices. ይህ በጣም ጠቃሚ ኮንትሪቢዩሽን ነው ብለን ከምንወስደው ነገር ከኮግኒቲቭ ፐርስፔክቲቭ ምንድን ነው? እንዴት የሰዎች ሀሳባቸው የውስጥ አስተሳሰባቸው ራሳቸውን ኤክስፕሌን የሚያደርጉበት መንገድ የራሳቸውን ተግባር ስሜት እና ምርጫቸውን እንዴት አፌክት እንደሚያደርግ ነው። that is it the most important contribution ምንድን ነው? በሰዎች ውስጥ ያለው ሀሳባቸው ራሳቸውን የሚገልጹበት መንገድ አክሽናቸውን ፊሊንጋቸውን እንዲሁም ምርጫቸውን እንዴት ነው አፌክት የሚያደርገው የሚለው ነው most contribution። በደንብ ያዙት። techniques used to explore behavior from cognitive perspective ከኮግኒቲቭ ፐርስፔክቲቭ ቢሄቪየርን ኤክስፕሎር ለማድረግ የሚጠቀሙት መንገድ አለ፣ ቴክኒክ አለ። that means electrical recording of brain activity, electrical stimulation, radioactive tracing of metabolic activity in the nervous system. እነኚህ to identify the abnormal brain activity abnormal የሆነው የብሬን አክቲቪቲን አይደንቲፋይ ለማድረግ እንዲሁም ከኒውሮሎጂካል ዲስኦርደር ጋር የተያያዙ ዲፌክቶችን በሽታዎችን ለማጥናት የሚጠቀሙት ቴክኒኮች ናቸው። አምስተኛው ሞደርን ስኩል ኦፍ ሳይኮሎጂ ባዮሎጂካል ፐርስፔክቲቭ ይህ ፎከስ የሚያደርገው ቦድሊ ኢቨንት ላይ ነው። the functioning of body affect behavior, feeling and thought። አሁን ለምሳሌ ነርቨስ ሲስተም ለምሳሌ ብሬን አለ which is the part of nervous system እንዴት ነው የሰውን ቢሄቪየር ፊሊንግ እንዲሁም ቶትን አፌክት የሚያደርገው ጤንነት ፋንክሽኒንግ በስነ ስርዓት መስራቱ እንዴት ነው ፋንክሽን የሚያደርገው የሰውን ቢሄቪየር ፊሊንግ እንዲሁም ቶት። Researchers of this perspective study how biology, for instance, brain and various brain chemicals affect psychological process እንዴት አእምሮና በአእምሮ ውስጥ ያሉ የተለያዩ ኬሚካሎች ሳይኮሎጂካል ፕሮሰስን እንዴት አፌክት የሚያደርጉ እንዴት ለርኒንግን አፌክት እንደሚያደርጉ እንዴት ፐርፎርማንስን አፌክት እንደሚያደርጉ እንዲሁ እውነት የሆነውን እንዴት ማየት እይታ ፐርስፔክሽን ኦፍ ሪያሊቲ እውነት የሆነውን እይታ
ነገር ማየት ማለት ነው። ኤክስፒሪየንስ ኦፍ ኢሞሽን እንዴት አፌክት እንደሚያደርጉ ያጠናል። ይሄ ባዮሎጂካሊ ፐርስፔክቲቭ ማለት ነው። ባዮሎጂካሊ ፐርስፔክቲቭ ፖይንትድ አውት ዳት biology and behavior interact in a complex way, which means behavior can affect biology and biology can affect behavior. Biologically perspective ነጥብ ይሰጣል። ምን ላይ ነው ነጥብ የሚሰጠው? ባዮሎጂ እና ቢሄቪየር በጣም እንደ ኮምፕሌክስ ወይ በጣም ውስብስብ በሆነ መንገድ ኢንተራክቲቭ ናቸው፣ የተያያዙ ናቸው። እንደዛ ማለት ቢሄቪየር ባዮሎጂን አፌክት ያደርጋል፣ እንዲሁም ባዮሎጂ ቢሄቪየርን አፌክት ያደርጋል ማለት ነው ባጭሩ። ኤምፋሳይዝ የሚያደርገው ሌላ ነገር ምንድን ነው? we are a physical being who evolved over a long time። እኛ ሰዎች ከረጅም ጊዜ በፊት ኢቮልቭድ ሆነን እየኖርን ያለን ሰዎች ነን። that is a genetic heritage can predispose us to behave in a certain way። የሆነ ተንደንሲ ይፈጥራል። ከረጅም አመት በፊት ጀምሮ የሰው ልጅ እዚህ ምድር ላይ እየኖረ ነው። የሆነ ተንደንሲ የሆነ ፓተርን ፈጥሯል ማለት ነው። ፕሪዲስፖዝ አድርጓል እንዴት ቢሄቭ እንደምናደርግ በሆነ መንገድ ማለት ነው። ስድስተኛው ነው የመጨረሻው ስኩል ኦፍ ታውት ምንድነው? ሶሾ ካልቸራል ፐርስፔክቲቭ ነው። ይህ ፎከስ የሚያደርገው ሶሻል ኤንድ ካልቸራል ፎርስስ and the factors outside the individual that affect human behavior። ከግለሰብ ውጭ ያለው ኢንቫይሮንመንቱ ማለት ነው። እንዴት የሰውን ቢሄቪየር ለምሳሌ ሶሾ ካልቸራል አክቲቪቲዎች አሉ፣ ባህል አለ፣ ማህበረሰብ እንዴት የሰውን የአንድን ግለሰብ ባህሪ ከመወሰን አንፃር ምን ፋይዳ እንዳለው የትኛውን ሚና እንደሚጫወት ለምሳሌ as a fish cannot live without water, human behavior cannot be understood without the social cultural context። አሳ ከውሃ ወጥቶ መኖር እንደማይችል የሰው ቢሄቪየር ያለ ሶሻል ካልቸራል ኮንቴክስት አንደርስታንድ ማድረግ አንችልም። that people swim in every day። ሰው ሁሉ በየቀኑ የሚዋኝበት መዋኛ ገንዳው ምንድነው? ሶሻል ኤንድ ካልቸራል ኢንቫይሮንመንት ማህበራዊና ባህላዊ አካባቢያችን የሰው ልጅ ሁሉ የሚዋኝበት መዋኛ ገንዳ ነው ማለት ነው። Okay, within this perspective, social psychologists consider roles, how group affect attitudes and behaviors, why authority and other people። በቃ የተለያዩ ሰዎች ዙሪያችን እንዴት የትዳር አጋር፣ ወዳጅ፣ እንዲሁም ጓደኛ፣ አለቃ፣ ፋሚሊ፣ እንግዳ እንዴት የኛን ቢሄቪየር ከመወሰን አንፃር ምን ፋይዳ እንዳላቸው የትኛውን ሮል እንትን ፕሌይ እንደሚያደርጉ ነው ዋና ፎከስ አድርገው የሚያጠኑት። ካልቸራል ሳይኮሎጂስትስ also examine how cultural rules and values, both explicit and unspoken, affect people's development, behavior and feeling። በቃ ካልቸራሊ ሳይኮሎጂስቶችም ኤግዛማይን የሚያደርጉት ባህላዊ ህጎች፣ እሴቶች እንዴት የሰውን እድገት እንዴት የሰውን ቢሄቪየር እንዲሁም ስሜቱን እንዴት አፌክት እንደሚያደርግ። they said humans are both the products and the producers of culture። የሰው ልጅ ካልቸር የፈጠረው የሰው ልጅ ነው። የሰውን ልጅ ደግሞ ካልቸርን ፕሮዲዩስ ያደረገው የሰው ልጅ ነው። that means culture is the product of human being and culture is the producer of human being። በጣም ውስብስብ ነው አይደል? ካልቸርን የፈጠረው የሰው ልጅ ነው። የሰውን ልጅ የሚፈጥረው ፕሮዲዩስ የሚያደርገው ደግሞ ካልቸር ነው። የሚፈጥረው ስላችሁ ክሬቲንግ ሳይሆን ፕሮዲዩስ የሚያደርገው የሚቀርጸው ማለት ነው። and our behavior always occur in some cultural context። የእያንዳንዳችን ባህሪ በሆነ ባህላዊ ኮንቴክስት ውስጥ ያለ ነው። ያደግንበት አካባቢ ባህሊ እኛን አፌክት ያደርጋል ማለት ነው። ለዛሬ ያዘጋጀንላችሁ ቪዲዮ እዚህ አብቅቷል። እስከ መጨረሻ ስለተከታተላችሁን እናመሰግናለን። አሁንም ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ። ለሌሎች ጓደኞቻችሁ ይጠቅማችኋል ብላችሁ ካሰባችሁ
ሼር አድርጉላቸው። እናመሰግናለን። መልካም የትምህርት ዓመት ይሁንላችሁ።